11 ባለ ሀብቶች እዚህ ኢትዮጵያ ውስጥ አሉ የሚባሉ ስማቸውን አልጠቅስልም የሚባሉ አዋጥተው አፎርድ ስላላረጉት አዋጥተው ኢትዮጵያዊ ነው ልጁ ግን ዋል ስትሪት ዛ ኒውዮርክ ውስጥ ትልቅ ኢኮኖሚን ኮንሰልት የሚያደርግ ልጅ ነው አዋጥተው ሆቴል 5 ስታር ሆቴል ይዘው ለጥቂት ለአንድ ወር ኮንሰልት እንዲያረጋቸው እዚህ አስቀሩት የተወሰነ ጊዜ ከዛ ሰበሰባቸው ምልህ ትልልቅ የኢትዮጵያ ሀብታሞች ነው ሰበሰባቸው አንዳችሁን ግን ሀብታም እንዳልሆናችሁ ታውቃላችሁ አላችሁ ከዛ ተያዩ እንግዲህ ያው ከፍለውት ኮንሰልት እንዲያረጋቸው ነውና ጻጥተናል ለምን እንደሆነ ልንገራችሁ እናንተ ሀብትን የሚመስላችሁ አላችሁ ሶስት ስልክ ተሸክማችሁ አንዱ እየጠራ አንዱ ማሳ ቢዝነስ ወጭነት እየገባ ደስ እንደዚህ ማለት ይመስላችኋል ግን አይደለም ይሄ ወልዚ ደረጃ ስትደርስ the fourth stage of እንግዲህ በልጽግና የሚባለው ማለት ነው ሲስተሙ ላንተ ሲኖር ማለት ነው አንተ አይደለም አሁን ለምሳሌ መጀመሪያ ተቀጣሪ ሆነ ነው የምትኖረው ከዛ ራስን ትቀጥራለህ ፍሪላንስ ትሆናለህ ማለት ነው ሶስተኛው ደረጃ ሰውን ትቀጥራለህ ራስን ትቀጥራለህ አራተኛ ደረጃ ላይ አንተ አትቀባ ሲስተም ግን አንተ መኖር ይችላል ሶ ዋረን ባፌት አራት መጽሐፍ በወር ያነባል እንዴ ያውና ቢዝነስ ያንቀሳቀሰ እንዴት ይችላል ጊዜ አለው እንዴ የለውም ጊዜ ግን ሲስተሙ ለሱ መኖር ሲጀምር እሱ ለካ የሰዓት ነፃነትን ያመኛል ታስ ዋይ የሚያነበው እኮ ዝም ብሎ አይደለም አየ ኑሮ ወደሱ ካልመጣ ገንዘቡን ብትሰበስብ ምን ይጠቅማል